አሳሪንና ታሳሪዎችን እንቅልፍ የነሳፈስ ካንዳርጋቾ ጽጌ የታፋኙ ማስተዋሻ የተወሰደ አሰፋ ለዳዊት በማሳየው ሀዘኔታ እየተከፋ መጣ። ስለ ዳዊት መጥፎነትና ሰላይነት በነገረኝ ቁጥር ዳዊት ስለሱ ሰላይነትና መጥፎነት የነገረኝን መልሼ ነግረው ጀመር። ከዳዊት ጋር ቢላያዩም በአካል እንዳይገናኙ ቢደረጉም መበሻሸቅና መሰዳደባቸው አልቀረም። በየጊዜውም እንደተካሰሱ ነው። ክሱ ደግሞ ለሰሚ የሚከብድ ነው። አሰፋ ከኔ ጋር መብላት በማቆሙና ለኔ ያለው አመለካከት መጥፎ እየሆነ መሄዱ ችግር ይዞ መጣ። እኔ ምግብ በሳምንት አንድ ቀን ስለሚመጣልኝ እየቆጠብኩኝ መብላት አለብኝ። ሆኖም ግን የምግቡን ደህንነት ባስተማማኝ ሁኔታ መጠበቅ አልችልም። በአንድ ወቅት ሆዴም በተከታታይ ያመኝ ጀመር። ተመርምሬም የታይፎይድ መድኃኒት በተደጋጋሚ አስናቀች አዛልኛለች። በዚህ ወቅት ነው ዳዊት ከልቡ ይሁን ካሰፋ ጋር ባለው ጸብ አሰፋ ምግቤን ሊበክል እንደሚችል ነገረኝ። በእስረኛ መካከል የሌላን እስረኛ ምግብ መጥፎ ነገር ማስነካት የተለመደ እንደሆነ አጫወተኝ። ይሄ የዳዊት ወሬ ችግር ውስጥ ጨመረኝ። በተለይም ከነገረኝ በኋላ የምበላውን ምግብ በሙሉ መጠራጠር ጀመርኩ። ምርጫ አልነበረኝም። ቤተሰቦችን መቆለፍ የምችለው የሸራ ቦርሳ እንዲያመጡልኝ አድርጌ ምግቤን በሙሉ ደረቁንም ቆሎ ሳይቀር ቆልፌ ማስቀመጥ ጀመርኩ። የመጠጣውንም ውሃ ሳይቀር ሻንጣ ውስጥ ጀመርኩ። ይሄ ድርጊቴ አሰፋን የበለጠ አስቆጣው። በዚህ የተነሳ አሰፋ ሥራው ሁሉ እኔን ማበሳጨት ሆነ። የታሰርንበትን ክፍልና ሽንት ቤቱን ተከፋፍለን በ15 ቀን አንድ ጊዜ እናጸዳ ነበር። የእኔ ድርሻ ሁልጊዜም ሽንት ቤቱን ማጽዳት ነው። በእኔ በኩል ሽንት ቤቱን ማጽዳት ቀጠልኩ። አሰፋ ግን መኝታ ክፍሉን ማጽዳት አቆመ። የነበረኝ ምርጫ በመኝታ ክፍል ውስጥ በአልጋዬ ዙሪያ የነበረውን ስፍራ ለይቼ ማጽዳት ነበር። ክፍሉን በሙሉ እንዳላጸዳ አሰፋ ዕቃውን ከመሬት አንስቶ አልጋው ላይ ካላደረገ የሚቻል አይደለም። ያለ ፍቃዱ ዕቃውን መንካት ስለማልችል የክፍሉን ግማሽ እያጸዳው ቀጠልኩ። ይሄ የጽዳት ጉዳይ ብዙም ችግር እንደማይፈጥርብኝ አሰፋ ሲረዳ ሌሎች ነገሮችን ማድረግ ጀመረ። ሽንት ቤት ተጠቅሞ ውሃ ለማፍሰስ፣ በብሩሻ ለመጥረግ የመሳሰሉትን ነገሮች ማድረግ ጀመረ። ይሄ ሌላ የጭቅጭቅ ምንጭ ሆነ። እንደዛም ሆኖ ወደ ግጭት ያመራ ነገር አልነበረም። አንድ ምሽት ድብን ብዬ ከተኛውበት እንቅልፍ የሚቀሰቅስ ድምፅ አነቃኝ። ድምፁ ምን እንደሆነ አላውቅም። ተመልሼ ለመተኛት ስሞክር እንደገና ያው ድምፅ አሰፋ ከተኛበት አካባቢ መጣ። የፈስ ድምፅ ነው። እንደገና ጸጥታ ሰፈነ። እንደገና ማሸለብ ስጀምር እንደገና ትልቅ የፈስ ፈንጂ ተወረወረ። አሁን ጉዳዩ የአጋጣሚ ሳይሆን ሆን ተብሎ የሚደረግ መሆኑ ገባኝ። አሰፋ ስለ ድምፅ ብክለትና በተለይም ሰው ከተኛ በኋላ በድምፅ መረበሽ የለበትም የሚለውን አቋሜን ጠንቅቆ ያውቃል። ይህን ስለሚያውቅ ነው ፈሱን እኔን ለማናደድ የተጠቀመበት። ያለ ወትሮ ለምን ቤተሰቦቹ ጥሬ ባቄላ እንዲያመጡለት እንዳደረገ የገባኝ ያኔ ነው። እኔ ከአሰፋ ጋር መነታረክ አልፈለግኩም። ለብልግናው ግን አጸፋውን ለመመለስ ቆረጥኩ። አላስተኛኝ ካለ እኔም እሱን እንዳይተኛ ለማድረግ ወሰንኩ። አንዛርጦ ደከመው መሰለኝ አሰፋ እንቅልፍ ወሰደው። ማንኮራፋት ጀመረ። የዚህን ጊዜ አጠገቤ የነበረውን የፕላስቲክ ወንበር በጡጫ አነረትኩት። አሰፋ ከእንቅልፉ በርግጎ ተነሳ። ምን እንደሆነ አልገባው መሰለኝ ተመልሶ ተኛ። እኔም እንቅልፍ እንደገና እስኪወስደው ጠበቅኩ። እርግጠኛ ስሆን እንደገና ወንበሩን በኃይለኛ ጡጫ መታሁት። የዚህን ጊዜ አሰፋ ተነስቶ መጨቃጨቅ ጀመረ። ድምፁን ከፍ አድርጎ መጮ ስለጀመረ ሌላ ክፍል የታሰረውን ዳዊትን ሳይቀር ቀሰቀሰው። ያሰፋንና የኔን መጨቃጨቅ የሰማው ዳዊት ማማው ላይ ያሉትን ፖሊሶች ጠርቶ ችግር እየተፈጠረ እንደሆነ ነገራቸው። ያው እንደተለመደው ፖሊሶቹ የአጥር ግቢውም ሆነ የእስር ክፍሉ ቁልፍ በእጃቸው የለም። ሆኖም ግን አንዱ ፖሊስ አጥሩን ዘሎ ገባ። በላሜራ በተሰራው መስኮት በኩል ቀርቦ ምን እየሆነ እንደሆነ ጠየቀን። አሰፋ ተጣድፎ ወንበር እየደበደበ አላስተኛ አለኝ አለው። አሰፋ ደስ ሲለው አንተ፣ ደስ ሲለው አንቱ እያለ ነበር የሚጠራኝ። ዳዊት ግን እስከ መጨረሻዎቹ ጥቂት ሳምንታት ድረስ አንቱ እንዳለ ዘልቋል። አሰፋ በድንፋታና በስድብ የተሞላውን ክሱን ሲጨርስ እኔ በተራዬ ችግሩ እንዴት እንደተጀመረ አብራራሁ። ሆን ብሎ ከፍተኛ ድምፅ የሚሰጥ ፈስ እየፈሳ በተደጋጋሚ ቀስቅሶኛል፣ እኔ አጸፋውን የመለስኩት አልኩኝ። ወታደሩ አሰፋን ተው ቢለውም መሳደቡንና መደንፋቱን አላቆም አለ። ሁኔታው ያላማረው ወታደር ማማው ላይ ላሉት ባልደረቦቹ ቁልፍ የሚይዙትን ወያኔ አለቆቻቸውን በአስቸኳይ ፈልገው እንዲያመጡ ነገራቸው። ፖሊሱ ተረጋጉ፣ ብርሃነ መጥቶ መፍትሄ ይሰጣችኋል ብሎ እዛው መስኮቱ ጋር ቆሞ መቆዘም ጀመረ። ብርሃነ የእኛን እስር ግቢና ቤት ቁልፍ ይዞ ቤቱ እንደሚሄድ ስለማውቅ ቶሎ እንደማይመጣ ገብቶኛል። ከግማሽ ሰዓት በኋላ ከሌሊቱ 9 ሰዓት ገደማ ብርሃነ ከእንቅልፉ ተቀስቅሶ እየተጨናበሰ ጋቢውን እንደለበሰ መጣ። የውስጡን በር ቁልፍ እንደከፈተ እናንተ ትልልቅ ሰዎች አይደላችሁም እንዴ? እንዴት እንዲህ ትሆናላችሁ? አለ በተሰላቸ ስሜት። ብርሃነ የመጣው ብቻውን አልነበረም። ማማው ላይ የነበሩት ወታደሮችና የምሽቱ ተረኛ መኮንን አብረውት ነበሩ።
ተረኛው መኮንን ባለማረግ ወያኔ ነበር። አሰፋ ተሽቀዳድሞ የተበደል ክሮሮን አሰማ። አሰፋ ሲጨርስ እኔ የራሴን ብሶት ገለጽኩ። ብርሃነ የኔን ብሶት ሰማ። ከንቅልፍ የተቀስቅሽ የመጣውት ለፈስ ነው እንዴ ብሎ እንደ መብረቅ ጮኸ። የብርሃነ አባባል ሁኔታውን የኮሜዲ ተውኔት አስመሰለው። እኔ ሳቄን መቆጣጠር አልቻልኩም። የኔ ሳቅ አሰፋን የበለጠ አስቆጣው። በድንፋታና በስድብ መናገሩን ቀጠለ። ያሰፋ ብልግና ለደቂቃ መንፈሴን ሰርቆት ከነበረው ሳቅ ወደ ቁጣ መለሰኝ። ሁኔታችንን የተመለከተው የምሽቱ ተረኛ መኮንን እንዲህ አይነት የጠብ ስሜት ውስጥ ሆነው እንዴት ያድራሉ? በካቴና ከያልጋቸው ጋር አስረናቸው እንሂድ፣ ጠዋት መፍትሄ ይፈለጋል፣ እነዚህ ታራሚዎች ጠግበዋል አለ። የዚህን ሰውዬ ንግግር ዝም ብዬ ማሳለፍ አልቻልኩም። ስማ፣ እኔ ታራሚ አይደለሁም፣ ባለጌ መንግሥትን አረማለሁ ብዬ ነው ለዚህ ስር የተዳረግኩት። ሂድና ታራሚን ፈልግ አልኩት። ሰውየው ቱግ አለ። ብዙ ከመናገሩ በፊት ብርሃን አስቆመው። በካቴና ካልጋ ጋር የማሰሩን ሐሳብ ብርሃን አይሆንም አለ። ለምን አይሆንም እንዳለ የገባኝ በማግስቱ ነው። የእንግሊዝ አምባሳደር ሱዛን ለጉብኝት መምጣቷን ካየው በኋላ ነው። ለሱዛን ታስሬ ነው ያደርኩት የሚል መጥፎ ወሬ እንዳላወራ በማሰብ ነበር። እኔም ብርሃነ አይታሰሩም ብሎ በወገንተኝነት የቆመ ስለመሰለኝ ችግሩን ለማቃለል ብርሃነ አታስብ፣ እኛ እንጣላም፣ አታስብ አልኩት። መታሰሩ አሳስቦት የነበረው አሰፋም እኔን ተከትሎ ከእኔ ጋር እንደማይጣላ ለብርሃነ ቃል ገባ። ብርሃነም እረፍት ተሰማው። በሉ ውጡ ብሎ አጃቢዎቹን ሰብስቦ ወይ ጉድ፣ በፈስ ምክንያት ከእንቅልፍ የተቀስቅሼ ልምጣ እያለ እያኩ ተመተመና ጋቢውን እየጎተተ ሄደ። እኛም በሰላም ተመልሰን ተኛን። ወረርሽኝና ተጓዳኝ ክስተቶች በኢትዮጵያ ታሪክ ከፕሮፌሰር ሽብሩ ተድላ ወረርሽኝ መጽሐፍ የተወሰደ። ወረርሽኝ በኢትዮጵያ ታሪክ በስርዓት ተመዝግቦ የሚገኘው ከቅርብ ጊዜ ወዲህ ነው፣ ያም ከ19ኛው ክፍለ ዘመን ጀምሮ። ሆኖም ቀደም ብሎም በነገሥታቱ ዜና መዋዕል አልፎ አልፎ ስለ ወረርሽኞች ይወሳል። ኢትዮጵያን በተደጋጋሚ ካጠቋት ወረርሽኞች ከፈንጣጣ ቀጥሎ በጥፋቱ በሁለተኛ ደረጃ የተመዘገበው የኮሌራ ወረርሽኝ ነው። የኢትዮጵያ ዜና መዋዕለ ነገሥታት ብዙ ወረርሽኞችን በተለያዩ ዘመናት ቢመዘግቡም የወረርሽኞቹ መንስኤዎች ምን እንደነበሩ የሚገልጽ አስተማማኝ መረጃ አልተገኘም። ስለ ወረርሽኝ በመጀመሪያ የሚወሳው በ568 ዓ.ም የኢትዮጵያ ሰራዊት መካን አረብ አገር በወረረ ዘመን ነበር። ወራሪው የኢትዮጵያ ሰራዊት ወደ አገሩ ሲመለስ ድልን ተጎናጽፎ ብቻ ሳይሆን የፈንጣጣ በሽታን አንግቦ ነበር የተመለሰው ይባላል። በዚህ መንገድ ነበር ወደ ኢትዮጵያ እንዲሁም ወደ ሌሎች የአፍሪካ ጎረቤት አገሮች ፈንጣጣ የገባው ተብሎ በኢትዮጵያ ምሁራን ዘንድ የሚወሳው። አረቦች ደግሞ በሽታው ከኢትዮጵያ ነው የመጣብን ብለው ያምናሉ። ያም አረብ አገር በነበሩ ከ570 እስከ 571 ከአክሱም በዘመተው የሰራዊት አባላት አማካኝነት ወረርሽኙ በአሁኗ ሳውዲ አረቢያ እንደተዛመተ በቅዱስ ቁርአን ተመዝግበዋል ይባላል። በመላው ኢትዮጵያ ከ1424 እስከ 1434 ብዙ ምስቅልቅል ያለ ሁኔታ ተከስቶ ነበር ይባላል። ዋናው በዙፋኑ ላይ የነበሩ ነገሥታት ከወላስማዎች ጋር ባደረጓቸው ተከታታይ ጦርነቶች ምክንያት እንደነበር ይወሳል። እንዲሁም በኢትዮጵያ መንግሥት ዙፋን ላይ ከ1429 እስከ 1434 ቢያንስ አራት ያክል ነገሥታት የነገሱበት ብሎም ከዙፋን የተወገዱበት ያለመረጋጋት ዘመን ነበር። የዚያን ዘመን የዙፋን ሽኩቻ የአልጋ መገለባበጥን ያስከተለው እንዲሁም ከወላስማዎች ጋር የነበረውን ያልተቋጨ ጦርነት እንዲቋረጥ ያደረገው በወቅቱ የተከሰተ ወረርሽኝ እንደነበረ ይገመታል። ይህም ወረርሽኝ በፖለቲካ ላይ ያለውን ተጽዕኖ ያመለክታል። በአጼ ዘርዓ ያዕቆብ ዘመን ከ1434 እስከ 1468 በደብረ ብርሃን ከተማ እንዲሁም በ1567 በሐረር ከተማ ወረርሽኙ አንሰራርቶ ነበር። የሐረሩ አሚር ኑር ቢን ሙጃሂድ በፈንጣጣ ተለክፎ እንደሞተ ይታወቃል። በአጼ ዘርዓ ያዕቆብ ዘመነ መንግሥትም ከ1426 እስከ 1460 ዓ.ም በአገሩ ተላላፊ በሽታ ወረርሽኝ በተከሰተ ጊዜ ሰውም ሆነ እንስሳት ከቦታ ቦታ እንዳይዘዋወር ይከለከል ነበር። ማኅበረሰቡ ወረርሽኝን ለመከላከል ከፍተኛ ጥረት ያደርግ እንደነበረ ኢትዮጵያን በተለያዩ ጊዜያት የጎበኙ ግለሰቦች ካሰፈሯቸው ጽሑፎች መረዳት ይቻላል። እምነት አዘል የሆኑ የወረርሽኝ መከላከያ ዘዴዎችም በጽሑፎች ላይ ሰፍረዋል። ወረርሽኝ በታሪክ እንደገና ተመዝግቦ የሚገኘው በ16ኛው ምዕተ ዓመት ነው። ለዚህ ጉዳይ በቂ መረጃ ፕሮፌሰር ሪቻርድ ፓንክረስት አበርክተዋል። በአባይ ተፋሰስ አገሮች ፈንጣጣ ለ1500 ዓመታት ገደማ ዋና የወረርሽኝ መንስኤ እንደነበር ተመዝግቧል። የኢንፍሉዌንዛ ወረርሽኝ በንጉሠ ነገሥት ኢያሱ ዘመን በ1706 ዓ.ም ተከስቶ እንደነበረ የንጉሡ ዜና መዋዕል ያመለክታል። ከዓመታት በኋላ በ1747
የጎንደር ከተማ በወረርሽኝ እንደተጠቃይ ተመዝግቧል። ወረርሽኙ የራስ ምታት ተብሎ ነው የተመዘገበው። ይሄ ወረርሽኝ በማሐደረ ማርያም በገይምድር ተከስቶ እንደነበረና ወረርሽኙ በጣም አስኪ ስለነበረ የዘመኑ ንግስት እቴጌ መነን ከተማውን ለቃ እንድትወጣ ተገዳ ነበር። ተመሳሳይ ወረርሽኝ በምጽዋ ተከስቶ ነበር። የዚህ ወረርሽኝ መዝጋቢ በአካባቢው የነበረ ፔቲት የሚባል ሐኪም ነበር። ይህ ሐኪም አድዋ ላይ በ1839 የኢንፍሉዌንዛ ወረርሽኝ ተከስቶ እንደነበረ ካወሳ በኋላ ወረርሽኙ ከ1833 እስከ 1837 አውሮፓ ላይ ተከስቶ እንደነበረ ወረርሽኝ አይነት እንደነበረ፣ እንዲያውም በኢትዮጵያ የተከሰተው የአውሮፓ ወረርሽኝ አካል ሳይሆን እንዳልቀረ መዝግቧል። በተመሳሳይ ጊዜ የደረሰ ወረርሽኝ መንስኤው ተመሳሳይ ሳይሆን አይቀርም የሚል ሳቢ አለ። ይህም የኢንፍሉዌንዛ ወረርሽኝ ኢትዮጵያ ውስጥ ስር ሰዶ እንደቆየ ያመለክታል። በኢትዮጵያ ኮሌራ ነው ተብሎ የተገመተ ወረርሽኝ በመጀመሪያ የተመዘገበው በ1830ዎቹ በፋርስ ወይም ኢራን እንዲሁም በግብፅና በአካባቢው አገሮች በተመዘገበበት ዘመን ነበር። በ1834 በሸዋ በርካታ ሕዝብ በኮሌራ በሽታ እንዳለቀ ተመዝግቧል። ወረርሽኙ ከሰሜን ወደ ደቡብ፣ ከወሎ ወደ ሸዋ እንደተዛመተ ማስረጃ አለ። በ1835 ሌላ ሁለተኛ ወረርሽኝ በሸዋ ላይ አንሰራርቶ በድርቅ መንስኤ ተጎድቶ ተርቦ የነበረውን የአንኮበርን ማኅበረሰብ አንድ አራተኛውን ለሞት ዳረገው። በዚያው ዘመን አካባቢ በ1836 የንግድ ማዕከል የነበረችውና ወደ 3000 ገደማ ሕዝብ ይኖርባት የነበረችውን አድዋንም አጥቅቶ ነበር። የአድዋን ማኅበረሰብ ሩቡን ገደማ ከ700 እስከ 800 የሚገመት ወረርሽኙ ለሞት ዳረገ ይባላል። እንደገና በአጼ ፋሲለደስ ዘመነ መንግሥት ፈንግል በመባል የሚታወቅ ወረርሽኝ እንደተከሰተ ተመዝግቧል። በዚያው ዘመን አካባቢ ኢትዮጵያን የጎበኘ ፖርቱጋላዊ ዲየጎ ማቴዎስ ይህንኑ ወረርሽኝ አውስቷል። ከ1634 እስከ 35 ወረርሽኙ በትግራይ እንዲሁም በሊማሊሞ አካባቢ አንሰራርቶ እንደነበረ ተመዝግቧል። ፈንግል የተባለውም ኮሌራ እንደነበር ይገመታል። ጀምስ ብሩስ በኢያሱ ዘመነ መንግሥት ከ1682 እስከ 1706 አስከፊ የፈንጣጣ ወረርሽኝ በጎንደር አካባቢ ተከስቶ እንደነበር መዝግቧል። ከዚያም በተደጋጋሚ ኢትዮጵያን የጎበኙ አውሮፓውያን በብዙ የኢትዮጵያ አካባቢዎች የፈንጣጣ ወረርሽኝ በተደጋጋሚ ተከስቶ እንደነበረ መዝግበዋል። በአንድ የፈንጣጣ ወረርሽኝ ዘመን ሰው ሁሉ ስለተጠቃ ከብቶችን ከበረት አውጥቶ የሚያሰማራ እረኛ ጠፍቶ በበረት ውስጥ እንዳሉ በረሃብ እንዳለቁም ተመዝግቧል። በ19ኛው ምዕት ዓመት በኢትዮጵያ ቢያንስ 5 የኮሌራ ወረርሽኞች ተከስተው እንደነበረ ተመዝግቧል። ከመዝጋቢዎቹም አንዱ በጎጃም ከደጃች ጎሹ ዘውዴ ተጠግቶ ብዙ ጊዜ የቆየው ዲ አባድ የሚባለው የፈረንሳይ ተመራማሪ ነበር። በአጼ ቴዎድሮስ ዘመነ መንግሥትም በተለይም በ1866 ወሮታ ተጠቅቶ በአካባቢው ብዙ ሕዝብ በኮሌራ ስለተጠቃ ንጉሠ ነገሥቱ ወረርሽኙን ለመሸሽ ወደ ደጋው አገር ቢወጡም በበሽታው መንስኤ ብዙ የሠራዊቱ አባላት ለእልፈት እንደተዳረጉ ተመዝግቧል። በወረርሽኙ የሞቱ የነበሩ ሰዎችን አገሬው ከባህል ውጪ አስክሬን ከቤተ ክርስቲያን ዕድሞ ውጪ ለመቅበር ተገዶ ነበር። የዚህ ወረርሽኝ መከሰት አጼ ቴዎድሮስ ወደ ትግራይ ለመዝመት አስበውት የነበረውን ወታደራዊ እንቅስቃሴ ገጥቶ ሳይዘመት ቀረ። ከዚያ ዘመን በኋላ በአጼ ዮሐንስ ዘመነ መንግሥት ትግራይ ይኖሩ የነበሩ አዛውንት ወረርሽኙ በህንድ ነጋዴዎች አማካኝነት ከምጽዋ ወደ መሐል አገር እንደገባ ያወሱ ነበር ይባላል። በአጼ ቴዎድሮስ ዘመነ መንግሥት ከ1855 እስከ 1868 የፈንጣጣ ወረርሽኝ በግዛታቸው በተለያዩ አካባቢዎች በተደጋጋሚ እየተከሰተ ብዙ ሰው ይሞት እንደነበረ፣ በዚያን ዘመን ጎንደር አካባቢ የነበሩ አውሮፓውያን የንጉሠ ነገሥቱ እንግሊዛውያን እስረኞች ጭምር መዝግበውታል። በአንዳንድ አካባቢዎች የፈንጣጣ ወረርሽኝ ሲከሰት ሕዝቡ አካባቢውን ለቆ ይሰደድ ነበር። በበሽታው የተጠቁ ቤተሰቦች ለልፈት እየተዳረጉ የዱር አራዊት ራት ይሆኑ እንደነበርም ተጽፏል። ከዚያ ይባስ ብሎ ምንም በብዛት ባይተገበርም በበሽታው የተለከፉ ሰዎች ቤቶች ከነ ነዋሪዎቻቸው ይቃጠሉ እንደነበረም ተመዝግበዋል። ከዚያ በኋላ አንድ የፈረንሳይ ሐኪም ዶክተር አር ውትስ የሚባል በ1889 መቋጫ የኢትዮጵያ ሕዝብ የኢንፍሉዌንዛ ወረርሽኝ ለእልቂት እንደተዳረገ መዝግቧል። ይህ ሐኪም የአጼ ምኒልክ አማካሪ የነበረው አልፍሬድ ኢልግ ያለውን ጠቅሶ በወረርሽኙ 20,000 ገደማ የምኒልክ ወታደሮች እንደተጠቁና አብዛኞቹ ለሞት እንደተዳረጉ ያወሳል። ደጋግሞ በኢትዮጵያ የተከሰተው የፈንጣጣ ወረርሽኝ ሲሆን ወረርሽኙን በክትባት ለመግታት ተሞክሮ ነበር። ዘመኑም የዳግማዊ ምኒልክ ዘመነ መንግሥት ሲሆን በኦፊሴል የተደረገው የፈንጣጣ ክትባት በአዲስ አበባ ከተማ ነበር። በዚያን ወቅት የክትባት አዋጁ የፈንጣጣ ክትባት ያላገኘ ሁሉ በአዲስ አበባ ነዋሪ በነበረው ዶክተር ውርትዝ ቤት እየሄዱ እንዲከተቡ፣ በሽታው የያዛቸው ከሆነ ግን ክትባት እንደማያስፈልጋቸው የሚያስረዳ ነበር። በተጨማሪም በ1904 በንግድና ውጭ ጉዳይ ሚኒስትሩ በቢትወደድ ኃይለ ጊዮርጊስ፣ በ1905 በግብርና ሚኒስቴር ስለ ፈንጣጣ ክትባት ጉዳይ
ትእዛዙ ይተላልፎ ነበር። ከዚያም ከጥቂት ጊዜ በኋላ ሌላ ሐኪም ዶክተር ፒ መራባ ሲቪል የሚባልና በአካባቢው ማህበረሰብ መራ በመባል ይታወቅ የነበረው በ1908 አዲስ አበባ ላይ የኢንፍሉዌንዛ ወረርሽኝ ተከስቶ እንደነበር ያውሳል። ከሁሉም በላይ አስቀቃቂ የነበረው የኢንፍሉዌንዛ ወረርሽኝ የተከሰተው ግን በ1911 ዓመተ ምህረት በህዳር ወር ሲሆን ያም ወረርሽኝ የህዳር በሽታ በመባል የሚታወቀው ነው። ይህ ወረርሽኝ በብላታ መርሲያዘን ወልደ ቂርቆስ የሃያኛው ክፍለ ዘመን መባቻ በሚል ርዕስ ባሳተሙት መጽሐፍ የወረርሽኙ ሁኔታ በዝርዝር ቀርቧል። ይህ ወረርሽኝ የአንደኛው ዓለም ጦርነትን ፍጻሜ ተከትሎ ዓለምን ያዳረሰውና በታሪክ ስፓኒሽ ፍሉ በመባል የሚታወቀው የኢንፍሉዌንዛ ወረርሽኝ አካል ነበር። ይህም ወረርሽኝ የተከሰተው ስፓኒሽ ፍሉ በአውሮፓ በተከሰተበት ዘመን ስለነበረ የዘመኑ የዓለም ወረርሽኝ አካል ተደርጎ ሊወሰድ የቻለው። በዓለም ላይ ለ200 ሚሊዮን ሕይወት መጥፋት ምክንያት የነበረው ይህ ወረርሽኝ በ24 ሳምንታት ውስጥ በዘመናችን መክሰፍት የሆነው HIV AIDS በ24 ዓመታት ውስጥ ካስከተለው ሞት የበለጠ እልቂት እንዳደረሰ ይገመታል።